Salam salam ude mats academy tube betsewoch zari bezi video jellachu yekerrebkut ye 2015 amet emret mats entrance examination in both berer laskañachu fellege no ye channel ye tekettayochu yonachu yihnen fetana kezi qaddem beserraw video aitachu tal biyasballahun tamariyoch sitatanu ndimachachu bemaseb tiyaqiyochun sera ba adisu curriculum meseret be grade level kefafige neber yeserrawt ታዲያ ለምን በድጋሚ ስለዚህ ፈተና ማንሳት እንደፈለኩኝ ትንሽ ነገር ልበላችሁና ጥያቄዎቹን በፍ በረር የምንቃኝ ይሆናል። እንደምታስታውሱት በ2015 ዓመተ ምህረት የኢትዮጵያ ዩኒቨርሲቲ መግቢያ ፈተና ከተፈተኑት ውስጥ ማለፍ የቻሉት በጣም ጥቂት ተማሪዎች ብቻ ነበሩ። ይህም 3.2% ወይም በቁጥር ከተፈተኑት 845099 ተማሪዎች ውስጥ የዩኒቨርሲቲ መግቢያ ፈተና ያመጡት ተማሪዎች ብዛት 27267 ተማሪ ብቻ ነበር። ይህ በጣም አስደንጋጭ ዜና ነበር። በሚያሳዝን ሁኔታ ምንም ተማሪ ያላሳለፉ ብዙ ትምህርት ቤቶች እንዳሉም ሰምተናል። ይህ ለኔ እንደ አንድ መምህር አስደንጋጭ ክስተት ነበር። ለተማሪዎች መውደቅ ብዙ ምክንያቶች እንደሚኖሩ አመኑ። እንደየጊዜውና ሁኔታዎች የተለያዩ ችግሮች በትምህርት ዓለም ውስጥ ሊኖርና ሊከሰት ይችላል። ዋናው ነገር በእነዛ ችግሮች ውስጥ በድል የምናልፍበትን መላ መዘየድና ወደምንፈልግበት ቦታ መድረስ መቻል ነው። ወደ ፈተናው ይዘት መለስ ብለን ስናይ ከፈተናው መቅለል የተነሳ የሚወድቅ ተማሪ ይኖራል ብዬ ፈጽሞ አልጠበቅኩም ነበር። ለዛም ይመስለኛል የብዙ ተማሪዎች መውደቅ ከፍተኛ ድንጋጤ ውስጥ የከተተኝ። እዚህ በቢጫ ከለር ያቀለምኳቸው ጥያቄዎች በጠቅላላ በማየት የሚመለሱና አንድ ደቂቃ ባልሞላ ሰዓት ውስጥ የሚመለሱ ጥያቄዎች ስለመሆናቸው አንዳንድ ያናገርኳቸው ተማሪዎች ይስማሙበታል። እነዚህን ጥያቄዎች ለመመለስ ጎበዝ ተማሪ መሆን አይጠበቅብንም። ከትምህርት ቤት አለመቅረት አሊያም ክላስ አለመቅጣት በቂ ነው። ስለዚህ የ2016 ዓመተ ምህረት ተፈታኞች ከባለፈው ዓመት ፈተናዎች በመነሳት በዚህ ዓመት ምን እናድርግ? የመጀመሪያው መልስ ካልሰጠኝ ይገላለሁ ከሚል ተደባዳቢ ተማሪ ሰውረን ነው የሚባለው። ሌላኛው በፈተና ሰዓት መረጋጋትና የሚሰጣችሁን ሰዓት በአግባቡ መጠቀም ነው። በመጨረሻም ወሳኝና ለሁሉም የትምህርት አይነት የሚሰራ ሁሉም ተማሪዎች ሊያውቁት የሚገባ አንድ ነገር አለ። እሱም ቴብል ኦፍ ስፔሲፊኬሽን ይባላል። በቀጣይ ቪዲዮ ስለ ቴብል ኦፍ ስፔሲፊኬሽን ምንነትና በዚህ አመት ምን አይነት ፈተና ሊመጣ እንደሚችል ከቴብል ኦፍ ስፔሲፊኬሽን ተነስተን ፈተናው ምን ሊመስል እንደሚችል ገስ እናደርጋለን። ለጊዜው ቀላል ናቸው ብዬ ያሰብኳቸውን እና በቢጫ ከለር ያቀለምኳቸውን ጥያቄዎች አስቃኛችኋለሁ። አብራችሁን ቆዩ። በደንብ ለማየት ከፈለጋችሁ ቪዲዮውን ፖዝ ያደረጋችሁ ጥያቄዎቹን ማየት ትችላላችሁ።